ሰላም እንዴት ናችሁ? በእያላችሁበት ሰላምታ ይድረሳችሁ። ረታ ጳውሎስ ነኝ ከኢትዮጵያ ወንጌላውያን ዘማሪዎችና ሙዚቀኞች ማህበር። አንድ ፕሮግራም ለመጋበዝ ነው። ሰኔ 29 ከጧቱ 3 ሰዓት ጀምሮ በዩጎ ወይም መማጸኛ ከተማ ቤተክርስቲያን ቦሌ የአልበም ዳሰሳ ይደረጋል። አንድ አልበም ላይ ዳሰሳ በማድረግ አስተማሪ የሆነ በጣም ለብዙዎቻችን ጠቃሚ የሆነ ለዘማሪዎች፣ ለሌላ መዘመር ለሚፈልግ፣ ለማንኛውም ደግሞ መዝሙር አድማጭ ለሆነ የሚጠቅም ፕሮግራም ተዘጋጅቷል። በዚያ ስፍራ እንድትገኙ ጥሪን አቀርባለሁ። የሚዳሰሰው አልበም እዛ ድረሳችሁ ታውቃላችሁ። ስለዚህ ሙዚቃዊ ጉዳዮች ይነሳሉ፣ እንደገና ደግሞ የስነ ጽሁፍ ጉዳዮች ይነሳሉ። የቴዎሎጂካል የሆነው በአልበሙ ላይ የሚታዩ ደካማና ጠንካራ ጎኖች እየተነሱ እንደ መማሪያ ሆነው በጣም ለብዙዎቻችን የሚጠቅም ፕሮግራም ነው እዛ የተዘጋጀው። ለአብያተ ክርስቲያናት በሙሉ ደብዳቤ ልከናል። በዚህ አጋጣሚ ሁላችሁም ይህን እንድታስታውሷቸው ይሁን። ለየቤተ እምነቱ ደብዳቤ ልከናል። በውስጡ ያሉ ዘማሪዎችን የሚያገለግሉ አምልኮ መሪዎች፣ ሶሎ ዘማሪዎች በሙሉ ተገኝተው ይህንን አስተማሪ የሆነ ፕሮግራም መካፈል አለባቸው። እንግዲህ ሰኔ 29 ቅዳሜ ከጧቱ 3 ሰዓት በዩጎ መማጸኛ ከተማ ቤተክርስቲያን ማለት ነው ቦሌ እንገናኝ። ተባረኩ።